አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወደ ሀገሬ ልጆች እንዴት ናችሁ? ደህና ናቸው? እኔ በጣም ሰላም ነኝ፣ አልሐምዱሊላህ። ለዛሬ በጣም ምርጥ አፕ ይዤላችሁ መጥቻለሁ። እንደምትወዱት ተስፋ አደርጋለሁ። አፑ ምንድን ነው? ኦንላይን ላይ መስራት ለምፈልጉ ልጆች ነው። በጣም ምርጥ አፕ ነው። ገንዘብ ይከፍላል። የሚከፍለውም በአዋሽ ባንክ ወይም ደግሞ በንግድ ባንክ ማውጣት ትችላላችሁ። እሱም ደግሞ እንዴት ነው? ቪዲዮ በማየት ማስታወቂያ በማየት ወይም ጌም በመጫወት ወይም ደግሞ አንዳንድ ኢሜሎችን ወይም ደግሞ አንዳንድ አካውንቶችን በመክፈት ሌላ ደግሞ ሊንኮችን ሸር በማድረግ የምንጠቀምበት አፕ ነው። ከሁሉም የሚመቻችሁ መርጣችሁ መስራት ትችላላችሁ። ልክ እንደ ዩቱብ ፕሮሰስ አለው። እሱን አብረን እንሞላለን ማለት ነው። አፑን ማሳያችኋለሁ። እንደምትወዱት ተስፋ አረጋለሁኝ። ባለፈው የተለያዩ አፖች አሳይቻችኋለሁ። ከዋይም ይሄ ካሽ አፕ የሚለውም እና ደግሞ ሜክ መኒ የሚለውም አፕ ይሰራል፣ እናንተ በደንብ ከሰራችሁበት ማለት ነው። ስለዚህ አሁን ምንድነው የምናደርገው? ፕላይ ስቶሪ ላይ እንሄድና አፑን ዳውንሎድ እናደርገዋለን። እንደምታዩት ይሄ መጀመሪያው ላይ ዜራ ክልማይ ወይ ደግሞ ዜራ ክልሚ የሚለው አፕ ማለት ነው። ይህን ዳውንሎድ ስታደርጉት ይመጣላችኋል። በዚህ መልኩ አለ። ወደ 5 ሚሊዮን ሰው ዳውንሎድ አድርጎታል ማለት ነው አፑን። አንዳንድ ኮመንቶች እዚህ ጋር ማየት ትችላላችሁ። አፑን እንደምታዩት ይቅርታ፣ አንዳንድ ኮሜንቶች ማየት ትችላላችሁ። እዚህ ጋር ገንዘብ እንደሚሰራ እና እንደማይሰራ እዚህ ጋር ማየት ትችላላችሁ። አንዳንድ ነገሮች እኔ ቪዲዮ ለማሳጠር ያክል ከዚህ ወጣና ወደ አፑ እንሄዳለን። አፑ በዚህ መልኩ ወርዶልኝ አለ። ስለዚህ ኦፕን እናድርገው። አፑ እንደምታዩት በዚህ መልኩ ወርዶ አለ። እናንተ ወይ ሳይን ኢን ማለት ትችላላችሁ። እኔ ግን ሳይን አፕ ነው የምለው ከዚህ ጋር ማለት ነው። በጎግል ወይ ደግሞ በፌስቡክ አካውንት ወይ ደግሞ አንድ አዲስ መክፈት ትችላላችሁ። እኔ በጎግል አካውንቴ እከፍታለሁ ማለት ነው። ስለዚህ ይሄንን እጫናለሁኝ። እንደምታዩት እኔ ከፍቼው ስለነበረ እናንተን ለማሳየት ያክል ነው። እንደ አዲስ ዳውሎድ አደረኩት። ወደ 5 እንትን አስቆጥር ያለሁኝ እየተጫወኩኝ ነበረ በቪዲዮ። ስለዚህ እናንተ አሁን ማስተካከል ያለባችሁ ነገር አሳያችኋለሁኝ። እኔ ሎጊን እንስል ብዙ ፕሮሰስ አልጠየቀኝም፣ ግን እናንተ ማድረግ ያለባችሁ እንደዚህ ስገቡ አንዳንድ ነገሮች ይጠይቃችኋል። ስማችሁን በትክክል ማስገባታችሁን ሌላ ቬሪፋይ ማድረግ አለባችሁ። ስለዚህ ሲቲንግ ላይ እንሄድና እናስተካክላለን ማለት ነው። ስለዚህ እዚህ ጋር ትመጡና ኢሜላችሁን እዚህ ጋር ማስገባት አለባችሁ። ይሄ ግድ ነው። ኢሜላችሁን እዚህ ጋር ማስገባት አለባችሁ። ፓስዋርድ ሴም ማድረግ አለባችሁ። እንደምታዩት እዚህ ጋር ቋንቋ ምንት ማለት አለባችሁ። ይቅርታ፣ ስለዚህ እናንተ ለማሳየት ያክል ነው ይሄን የምከፍተው። ስለዚህ እዚህ ጋር አካውንት የሚለውን እዚህ ጋር ከሞላችሁ በኋላ ቬሪፋይ ማድረግ ስላለባችሁ ማለት ነው። እዚህ ጋር እንደምታዩ ቬሪፋይ ካላደረጋችሁ ቬሪፋይ ዩር ኢሜይል ሲላለ እና ሁለተኛውን ትነካላችሁ። እዚህ ጋር ስማችሁንና ስልክ ቁጥራችሁን ወይም ደግሞ የኢሜይል አድራሻችሁን መጻፍ አለባችሁ። እኔ ስለሞላሁ ነው። ከዛ ይህን እንነካዋለን። ማስተካከል ያለባችሁ ነገር ነው። ይሄም ለእናንተ ለማሳየት ያክል እንደምታዩት እዚህ ጋር አሁን ወሳኝ ነገሮችን ነው የሚያመጣው። ግዴታ ሁሉንም መሙላት አለባችሁ። ስለዚህ ይህ አሁን ሄዳችሁ የባንክ አካውንታችሁን ወይ ደግሞ ቸክ ልታደርጉ ብር ለማውጣት ስትፈልጉ ትክክለኛ ስማችሁን፣ ትክክለኛ አድራሻችሁን፣ ትክክለኛ ስልክ ቁጥር ማስገባት እንዳትረሱ። እዚህ ጋር አሁን እኔ ስሜን እጽፋለሁኝ። መጀመሪያ ላይ በአካውንት ካልገባችሁ መጀመሪያ ላይ ይጠይቃችኋል። እናንተ እሱን ማስተካከል ትችላላችሁ። በዚህ መልኩ ትጽፋላችሁ። እኔ ለእናንተ ለማሳየት ያክል
ንግድ ባንክ ወይም አዋ ኢትዮጵያ ንግድ ባንክ ንግድ ባንክ ኢትዮጵያ ብላችሁ ትጽፋላችሁ። ከዛ የቤት ቁጥር እኔ ዝም ብዬ ነው የምሰጠው። የቤት ቁጥር መናገር አለባችሁ። እኔ 30 ልበለው ለእናንተ እንትን ለማለት ያክል። እዚህ ጋር ኮድ ፖስታ ኮድ ማስቀመጥ አለባችሁ። 40 60 አልኩት ሲቲ ኢትዮጵያ። ይሄንን በትክክል ነው መሙላት ያለባችሁ፣ ምክንያቱም እናንተ ብር ለማውጣት ስትሄዱ እንትን እንዳይላችሁ ማለት ነው። ኢትዮጵያ ትላላችሁ። እዚህ አሁንም ይሄን ንግድ ባንክ ንግድ ባንክ ትላላችሁ። እዚህ ጋር እንደምታዩት ትጽፋላችሁ በምን ዶላር ወይ ደግሞ በምን እንደሚሆንላችሁ። በዶላር ነው ወይ ደግሞ በኢሮ በምናምን አለ። እንደዚህ የብር ዝርዝሮች አሉ። እናንተ በፈለጋችሁት እኔ በዶላር እለዋለሁኝ። ብር መቀበል የምፈልጉት እዚህ ጋር የሀገር ስም ይጠይቃል። እሱን ስትነኩት ኢትዮጵያ ሰርች ማድረግ ትችላላችሁ። ስለዚህ ኢትዮጵያ እንላለን። በቀላሉ ይሄንን ከጨረስን በኋላ ሴቭ እናደርጋለን። ይሄንን እንደነገርኳችሁ ትክክለኛ አድራሻ ነው ማስቀመጥ ያለባችሁ፣ ምክንያቱም ብር ለማውጣት የሚጠቅማችሁ ነገር ይሄ ስለሆነ ማለት ነው። ይሄ እንትን ስለዚህ አሁን ደግሞ ፕራይቬሲ የሚለው ጋር እንሄዳለን። ማስተካከል ያለብን ነገሮች አሉ፣ እሱም ጋር እናስተካክላለን። እዚህ ጋም እንደ በፊቱ ስም ይጠይቃል ሀያት በዚህ መልኩ ትጽፋላችሁ። እዚህ ጋር ደግሞ ስልክ ቁጥርና ኮድ ማስገባት አለባችሁ። እኔ ስልክ ቁጥር ስለሌለኝ ሲም ካርድ ስለተበላሸ አላስገባም ማለት ነው። ሲም ካርድና ስልክ ቁጥርና ኮድ እዚህ ጋር ማስገባት አለባችሁ ማለት ነው። ሴቭ ታደርጋላችሁ። ጥንቃቄ የሚፈልግ ነው። እዚህ ጋር ደግሞ አንዳንድ ኢንፎርሜሽን እንዲደርሳችሁ ከፈለጋችሁ እኔ የመጀመሪያውን ራይት አድርገዋለሁኝ እናንተን ለማሳየት ያክል። እናንተ ከዚህ ውስጥ አንዱን ምረጡ ማለት ነው። ከዛ ይህን ሴቭ ካደረግን በኋላ እታችም እኔ ዝም ብዬ ለማሳየት ያክል አንዱ መርጫ አለሁኝ፣ እናንተም እንደዛ ታደርጋላችሁ። እሺ፣ በዚህ መልኩ ይሄንን ከሞላም በኋላ አባውት የሚለው ጋር እንሄዳለን። የመጨረሻው አባውት የሚለው ጋር እንሄድና እዚህ ጋም ትክክለኛውን ነገር መሙላት አለባችሁ። እዚህ ጋር አዘር የሚለውን እንትን ትልፍና ፊሜል ትላላችሁ። ወንድ ከሆናችሁ ወንድ፣ ሴት ከሆናችሁ ይህንን ማስተካከል አለባችሁ። ለምሳሌ እንደዚህ ማለት ትችላላችሁ። በዚህ መልኩ ሴቭ ታደርጋላችሁ። ያው እኔ ያለሁት አሁን እኮ ይሄ ስለሆነ እዚህ ጋ ያለውን ኢትዮጵያ ማለት ትችላላችሁ። ያው በኢትዮጵያ ስለጀመርኩት ማለት ነው። በቃ እዚህ ጋር የለም ያለሁበትን ነው ማለት ነው የሚያወጣው። ስለዚህ ኩዌት በሚለው ይያዝ። እዚህ ጋር ደግሞ ሌላ የምናስተካክለው ነገር አለ። እሱን አሁን ለምሳሌ እናንተ የትምህርት እንትናችሁን እዚህ ጋር እስከ ስንት እንደሆነ ከኮሌጅ ከሀይ ስኩል ምናምን ይላል። እኔ ከኮሌጅ በላይ ብታደርጉት ጥሩ ነው፣ ምክንያቱም ለእናንተ አንዳንድ ነገሮችን ወይ ደግሞ ቪዲዮዎችን ወደ እናንተ ሲያመጣ ይመጥናችኋል የሚለውን ነገር ስለሆነ ኢን ኮሌጅ የሚለውን ራይት አደርግና እወጣለሁ ማለት ነው። ስለዚህ ሴቭ አደርጋለሁኝ። ይቅርታ በዚህ አይነት መልኩ ትሞላላችሁ።
እዚህ ጋር እንትና ሴቫ አልሆነም ኮሌጅ የሚለውን እነካና ሴቫ አድርገዋለሁኝ። ከዛ እታች ላይ ደግሞ አንዳንድ ነገሮች የምን ሊንክ ወይ ደግሞ እንትን ኖቲፊኬሽን እንዲደርሳችሁ ለእናንተ ስራ ምን አይነት ስራ ነው የምትፈልጉት ይላል። እኔ ግን ሁሉንም መቀበል ስለምፈልግ በጌምም በቪዲዮም ብዙውን ራይት አደርገዋለሁ ማለት ነው። እናንተም በፈለጋችሁበት ከፈለጋችሁ በሾፒንግ ከፈለጋችሁ ደግሞ ቪዲዮ በማየት ከፈለጋችሁ በእንትን በቃ በፈለጋችሁበት መርጣችሁ የሚመቻችሁን ራይት ማድረግ ትችላላችሁ። እኔ ግን ሁሉም እንድደርሰኝ የፈለግኩት አማርጬ በሚቀለኝ መንገድ እንድሰራ ስለምፈልግ ነው። በዚህ አይነት መንገድ ሴቭ ታደርጋላችሁ። የተወሰነውን በዚህ አይነት መንገድ ሴቭ አድርጉ። ያው እናንተን ለማሳየት ያክል ነው። ቪዲዮ እንዳይረዝም ማለት ነው። በቃ እነዚህን ሁሉንም ብታረጓቸው አማራጭ ነው። ሁሉም ራይት እያደረጋችሁ ሁሉንም ሙሏቸው። እኔ ያው ሰዓት ለመቆጠብ ወይ ደግሞ ቪዲዮ እንዳይረዝም በዚህ አይነት መልኩ ከጨረስኩ በኋላ አሁን ሁሉንም ነገር ጨርሻለሁኝ። ቬሪፋይ ስልክ ቁጥርና ኮድ ይቀረኛል። እሱን ሲም ካርድ የለኝም ብያችኋለሁኝ። እንደነገርኳቸው አሁን እንዴት ነው ቪዲዮ ወይ ደግሞ ጌም የምናጫውተው ወደሚለው እንሄዳለን። እዚህ ጋር ሶስት ነጠላ ሰረዝ ያለውን እሱን እንጫንና እንዴት ነው አሁን ቪዲዮና ጌም የምናገኘው? እዚህ ጋር እርን የምትለዋን እነካታለን። እንደምታዩት እኔ ትናንትና አፑን አውርጄው ስለሞከርኩት ነው እንደገና አዲስ ዳውንሎድ ያደረግኩት። አምስት አምስት እንትን አለኝ የተጫወኩበት ማለት ነው። ስለዚህ እርን የምትለውን ስትነኩት ይመጣላችኋል። እንደምታዩት እዚህ ጋር አሁን በጌም ተጫውታችሁ እና ደግሞ አንዳንድ ጥያቄዎች መልሳችሁ ቪዲዮ አይታችሁ ወይ ማስታወቂያ አይታችሁ ደግሞ ኦንላይን ሾፒንግ በዚህ ወይ ደግሞ ሊንክ ሸር በማድረግ ይከፈላችኋል ማለት ነው። በዛ አይነት መንገድ ነው። እዚህ ጋር ደግሞ አንዳንድ ልክ እንደ ዩቱብ መሆኑን የምታረጋግጡበት የክፍያችሁን መንገድ የምታስተካክሉበት በዚህ አይነት ነው። ይህንንም ቸክ ታደርጋላችሁ። እንደምታዩት በዚህ መልኩ ያስቀምጥላችኋል። ብዙ ነገሩ በጣም ግልጽ ነው። እናንተ የፈለጋችሁትን ያክል እንትን መስራት ትችላላችሁ። ነገር ግን እሱ እስከሚፈልገው ድረስ የራሱ እንትን አለው የምታወጡበት። እሱን ስጨርሱ ነው ማውጣት የምችሉ ማለት ነው። ስለዚህ አሁን እስኪ ወደ ቪዲዮ እንሄድና ቪዲዮ እንክፈት። እኔ የምመክራችሁ በቪዲዮ ብታደርጉት ይቀላል። ቪዲዮ ይህንን እነካዋለሁ። እኔ በቪዲዮ ነበረ ያንን ሳጫውት የነበረው። እንደዚህ ይመጣለ። ይህን ነካችሁ እንትን ትላላችሁ። እዚህ ጋር አያችሁት፣ እኔ ስልክ ቁጥር ቬሪፋይ ስላላደረግኩኝ እንደዚህ ጥያቄ ይጠይቃል። ምክንያቱም ስልክ ቁጥር ስላልሰጠሁ ማለት ነው። ራይት አረጉና አይምኖት ሮቦት ትላላችሁ። ቬሪፋይ ማድረግ አለባችሁ ሰው ነው ወይስ አይደለም የሚለውን። ስለዚህ ዝም ብላችሁ ራይት ታረጉና እንትን ትላላችሁ። ቆይ ስለዚህ ትክክለኛውን መልስ መመለስ አለባችሁ፣ እራሳችሁን እንትን የምትሉበት ማለት ነው። እንደምታዩት እነዛን ኢሜጆች ምናምን ስትመልሱ፣ በትክክል ስትመልሱ እንደዚህ ቬሪፋይ ያደርጋችኋል ማለት ነው። ቪዲዮ እንዲከፍቱ ያደርጋችኋል። ስለዚህ በዚህ መልኩ ነው ቪዲዮ የሚከፍትላችሁ። በጣም ጥንቃቄ ይፈልጋል። እናንተ በትክክለኛው መንገድ ከሞላችሁት ገንዘብ የሚሰራ አፕ ነው። ደቂቃው በጣም እየረዘመ ስለሆነ ነው የምቆራርጠው ማለት ነው። እንደምታዩት ቪዲዮ ከፍቶልኛል። እንደዚህ ማስታወቂያ ሲታይ ነው የሚጨምርላችሁ። እንደምታዩት 30 ሰከንድ ነው ቪዲዮ የሚሰጣችሁ። የ30 ሰከንድ ቪዲዮ ነው። እሱን አይታችሁ ይጨምርላችኋል ማለት ነው። ስለዚህ እስኪ እኔ አንድ ቪዲዮ ልጨምርና እዛ ቅድም ያያችሁት ላይ አምስት ነበረ ይጨምራል ወይስ አይጨምርም የሚለውን አብረን እናያለን። ስታርት ስትሉት ይመጣል በዚህ መልኩ።
ቪዲዮ እንዳይረዝም እንትን ልበለው ቪዲዮ እንዳይረዝም እንደምታዩት ቅድም 5 ነበረ አሁን 7 ነው አለ ያው ብዙም አልተጫወኩም ልክ እንደ ዩቲዩብ እንትን ብሎ ነው ሚ እንትን የሚልላችሁ ማለት ነው በወርም በ7 ቀንም ምናምን ያስቀምጥላችሁ አለ በዚህ መልኩ መስራት ትችላላችሁ በጣም ሀሪፍ አፕ ነው ዋናው ነገር ቬሪፋይ ማድረግ እንዳትረሱ ለዛሬ ይጀላችሁ የመጣሁት የኔ መስል ነበር እንደምትወዱ ተስፋ አረጋለሁኝ ያልገባችሁ ነገር ካለ ኮሜንት አርጉልኝ እመልስላችኋለሁኝ እንደነገርኳችሁ ስልክ ቁጥር ያስፈልጋል በትክክል አካውንት ከሞላችሁ እናንተ እሱ እስካለ ድረስ ከሰራችሁ ሄዳችሁ ባንክ ምንድነበር አዋስ ባንክና ንግድ ባንክ ማውጣት ትችላላችሁ ዋናው ነገር በትግስት መስራት ነው በጌም የሚከፈል ብር ማለት ነው እና ሰላም ሁኑልኝ ወዳችኋለሁ